ሰላም ጤና ይስጥልን ውድ የእንቅብቲው ቤተሰቦች እንደምን አላችሁ? ዛሬ በአዲስ ቪዲዮ ተመልሻለሁ። በባለፈው ቪዲዮ እንዴት ወርድ ላይ በመንፈልገው ቦታ ፔጅ ነምበር እንዲሁም ሮማን ኒሜሪያልስን መክተት እንደምንችል ተመልክተን ነበር። ዛሬ ደግሞ ለእናንተ ጠቃሚ ይሆናል ብዬ ያሰብኩትን አንድ ነገር ይዤላችሁ መጥቻለሁ። እሱም እንዴት ፒዲኤፍ ፋይሎችን ወደ ወርድ መቀየር እንደምንችል፣ ጄፒጂ ፋይሎችን እንዴት ወደ ወርድ መቀየር እንደምንችል ወይም ወደ ፒዲኤፍ እንዲሁም መርጅ የሆኑ ፋይሎችን እንዴት ስፕሊት እናደርጋለን እንዲሁም የተበታተኑ ደግሞ ፒዲኤፎችን እንዴት ወደ አንድ ላይ ሰብሰብ ማድረግ እንደምንችል የሰበሰብናቸውን ፋይሎች ሜጋባይታቸው በጣም ሃይ ከሆነ ወይም ደግሞ ከምንፈልገው በላይ ሜጋባይት የሚይዙብን ከሆነ እንዴት መቀነስ እንደምንችል ዛሬ በደንብ እንመለከታለን። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ። አሁን እንደምትመለከቱት እዚህ ስክሪናችን ላይ ፋይሎች አዘጋጅቻለሁ። እናንተ ፈለጋችሁትን ብራውዘር መክፈት ትችላላችሁ። ያ በሞባይላችሁ ላይ ያለውን ማንኛውም ብራውዘር መክፈት ትችላላችሁ። እኔ ለጊዜው እዚህ ጋር ያለኝ ክሮም አለኝ። ስለዚህ ክሮም ላይ አሁን ምን ብለን እንጽፋለን? I love PDF ብለን ሰርች እናደርጋለን። እዚህ ጋር እንደምትመለከቱት ኦንላይን ፒዲኤፍ መለወጫዎች ናቸው። እሺ እዚህ ጋር እንደምትመለከቱት የተለያዩ ፕላትፎርሞች የተዘጋጁ አሉ። ለምሳሌ እዚህ ጋር መርጅ ፒዲኤፍ ይላል፣ ስፕሊት ፒዲኤፍ ይላል፣ ኮምፕረስ ፒዲኤፍ፣ ፒዲኤፍ ቱ ወርድ፣ ፒዲኤፍ ቱ ፓወርፖይንት፣ ወርድ ቱ ፒዲኤፍ፣ ፓወርፖይንት ቱ ይኸው እንደምትመለከቱት ጄፒጂ ቱ ፒዲኤፍ፣ ፒዲኤፍ ቱ ጄፒጂ ወደምንፈልገው መለወጥ እንችላለን ማለት ነው። ስለዚህ እንዴት ነው የምናደርገው? ለምሳሌ አሁን አንድ ነገር እናይ። ፒዲኤፍ ፋይል አለ። እሱም ፒዲኤፍ ፋይል እስቲ ወደ ወርድ እንቀይረው። እዚያ ሰሌክት እናደርጋለን። ዜን ዴስክቶፕ ላይ ያዘጋጀናቸው አሉ። ለምሳሌ እዚህ ጋር ማይ ፒዲኤፍ እንትሏን እንከፍታታለን። እሺ አሁን እዚህ ጋር እንደምትመለከቱ ከፍቶልናል። ኮንቨርት ቱ ወርድ እናደርገዋለን ማለት ነው። ኮንቨርት እያደረገልን ነው። አሁን ቀየራለን። ስለዚህ ልክ ኮንቨርት አድርጎ ከጨረሰ በኋላ ዳውንሎድ እናደርገዋለን ማለት ነው። እሺ ዳውንሎድ አድርጎልናል ማለት ነው። እዚህ ጋር ዳውንሎድ አድርጎልናል። ስለዚህ በቀላሉ ፒዲኤፍ ፋይሎችን ወደ ወርድ መቀየር እንችላለን ማለት ነው። እሺ ይሄንን እዚህ ጋር አሁን ተውና አሁን ቀጥሎ ምንድነው የምናደርገው? እዚህ ጋር ፒዲኤፍ ፋይሎችን ወደ ወርድ ቀየርን። እሺ አሁን ደግሞ እዚህ ጋር እንደምትመለከቱት 3 ፒዲኤፎች አሉን። እስቲ ወደ አንድ ኮምፕረስ እናርጋቸው። አሁን እዚህ ጋር ወደ አንድ ነው ኮምፕረስ ማድረግ የፈለግነው። ኮምፕረስ አለ፣ እዚህ ጋር ደግሞ መርጅ አለ። ስለዚህ እኛ መርጅ ነው የምናደርገው አሁን። ስለዚህ መርጅ ላይ እንገባለን። ከዛ ሰሌክት ፋይል። አሁን መርጅ ማድረግ የፈለግናቸው እነዚህ ሶስቱን ነው። ሶስቱን በአንድ ፒዲኤፍ መርጅ እንዲያደርግልን የፈለግነው። ስለዚህ ሶስቱን መረጥን። በመቀጠል እሺ እንደምትመለከቷቸው እዚህ ጋር መርጅ ማድረግ የፈለግነውን ፋይል እዚህ ጋር አስቀምጦልናል። ስለዚህ መርጅ ፒዲኤፍ እናደርገዋለን ማለት ነው። አሁን ጨርሷል። አሁን ዳውንሎድ መርጅ ያደረጋቸውን ፋይሎች ዳውንሎድ እናደርጋቸዋለን። አሁን እዚህ ጋር ነው ቀጥሎ እናንተም በቃ በስልካችሁ ስትጠቀሙ ቀጥታ የዚህ ተመሳሳይ ስቴፕ ነው ያለው። በጣም ፈጣን ነው እንደምትመለከቱት፣ ጊዜም አይፈልግም። ይሄን ያህልም በጣም ውስብስብ አይደለም። መርጅ አድርጎልናል። እስቲ እንመልከተው። መርጅ አድርጎልናል የምንፈልገውን ፋይል። ስለዚህ ምን እናደርጋለን? አሁን ዳውንሎድ ውስጥ እንገባና እናየዋለን። እስቲ ስንት ነው ሜጋባይቱ መርጅ ያደርገልን የሚለውን እንመለከተዋለን። ዳውንሎድ ውስጥ ገብተን ስንመለከተው ለምሳሌ እዚህ ጋር መርጅ ያደርገልን 3.39 ፋይል አለ፣ 3.39 ሜጋባይት። ስለዚህ ለምሱን ምን እናደርጋለን? አሁን ኮንቨርት እናደርጋለን። ለምንድነው ኮንቨርት የምናደርገው? ሳይዙ በጣም አንዳንዴ ለምሳሌ አፕላይ በመናረግበት ጊዜ ለስራ ማስታወቂያዎች ሊሆን ይችላል፣ ኦንላይን አፕላይ ሲደረግ ብዙ ጊዜ አንዳንድ ዌቦች ምን ያደርጋሉ? አንዳንድ አፕላይ የምናደርግበት ድርጅት ላይ ስናስገባ ዳታችንን
ሜጋባይታቸው ከሁለት በላይ ያልሆነ ማለትም አነስ ያሉ ሜጋባይቶች እንዲገቡልን ይፈልጋል ስለዚህ ምን እናደርጋለን ኮምፕረስ እንትላለች ኮምፕረስን እዚህ ጋር ኮምፕረስ እንትላን select pdf ፋይል ኮምፕረስ የሚደረግልን እንከፍታለን በመቀጠል ቀደም ዳውንሎድ ያደረግነው አለ ዳውንሎድ ውስጥ ገብተን ይኸው እዚህ ጋር 3 ሜጋባይት አለ ኦኬ እንላለን አሁን እዚህ ጋር ፋይሉን አስገብቶልናል ኮምፕረስ ፋይል መርጅ የተደረገው ፋይል 3.31 ነው ከስር ደግሞ የምትመለከቱት ስንት ኮምፕረስ ያደርግልናል ማለትም ወደ ስንት ይቀይርልናል ለምንለው ሚሊዮን እዚህ ጋር ፕሮሰስ ያርግና እንመለከታለን እሺ 8 ሰከንድ 6 ሰከንድ እሺ አሁን እያለቀ ነው ስለዚህ ልክ ዳለቀ ምን እናደርጋለን እሺ ጨርሷል አሁን ኮምፕረስ አድርጎልናል ወደ ስንት ነው የቀየረልን ምንለው እዚህ ጋር ተመልከቱት ስክሪኑ ላይ እስቲ እዚህ ሰሌክት ላድርጋት 3.31 ሜጋባይት የነበረውን ወደ 1.37 ሜጋባይት ቀይሮልናል ስለዚህ ኮንቨርት አድርጎልናል ማለት ነው ይሄ በጣም አሪፍ ነገር ነው ቀለል ባለ መንገድ ያሉንን ስራዎች መስራት እንችላለን ማለት ነው እንግዲህ ፎቶዎችም ሊኖሩ ይችላሉ jpg ፋይሎች ካሉን እነሱን ወደ pdf መቀየር እንችላለን ስለዚህ በጣም ስራው በጣም ቀላል ነው እንዲሁም ምናልባት ጥያቄ ሊፈጥርባችሁ ይችላል ለምሳሌ ወርድ ላይ ቀጥታ አፕሊኬሽን እዚህ ላይ ሳንገባ ራዩ ላይ ራሱ ወርድን እዚህ ጋር ስንመለከት እሺ እዚህ ጋር ለምሳሌ ወርድ አለልን ስለዚህ ምን እናደርጋለን ቀጥታ ይሄን ወርድንም ወደ pdf ሴቭ አስ ማለት እንችላለን እዚህ ጋር እንደምንመለከተው ሴቭ አስ ስንለው እዚህ ጋር በወርድ ነው ያስቀምጣለን እኛ ግን አሁን የፈለግነው በpdf ሴቭ አስ ማድረግ ከፈለግን እዚህ ጋር ሴቭ አስ ታይፕ የምትለው ላይ በመግባት pdf የምትለውን በመንካት ስለዚህ ዴስክቶፕ ላይ ሴቭ ያርግልን ሴቭ እሺ በጣም በቀላሉ ባጭሩ ወርዳችንን ወደ pdf ቀይሮልናል ማለት ነው ስለዚህ በጣም ቀላል መንገድ ነው እናንተ ከፈለጋችሁ ዳውንሎድ ያደርጋችኋቸውን ማንኛውም pdfዎችን ወደ ወርድ መቀየር ትችላላችሁ ኮምፕረስ ማድረግ ትችላላችሁ መርጅ ማድረግ ትችላላችሁ መርጅ የሆኑትን ስፕሊት ማድረግ ትችላላችሁ በጣም ስቴፕ ይሄን ይመስላል በጣም ቀላል ነው ለዛሬ ያዘጋጀውላችሁ ይህን ይመስላል በቀጣይ በአዳዲስ ቪዲዮዎች የምንመለስ ይሆናል ጥያቄም ሆነ አስተያየት ካላችሁ የኮሜንት መስጫው ላይ ብትጽፉልን የሚደርሰን ይሆናል በቀጣይ ቪዲዮ እስክንገናኝ ድረስ ሰላምና ጤና ተመኘውላችሁ መልካም ጊዜ